أرينا قادرين يشوف زكاة ماست ربنا لولي وشناچو زاريم عند ثلم مدو عند بانكلي زرفناو هولوم فيتا تون شفناو كباب برد مسارة ميزو عند بانكوست إجوالو أريجن ماكينا استبقاچو الناس زرفون دمتو ماكينا ونرتو كذا كباب بلا مملت نبراساواچو أريجن زاو ماكينا استكوچبلو كالجوجا سالفون يهز أن نتجزون مسافي جمرال وديوم هي مدفوس رانو ماشي مالارجون بلو كماكينا استوتا يا ماكينا ونم كل فكات على ولا كذا كباب بلا يهدل كدكي كوش بولا قادرين يشوف ብዙ ብር ይዘው ወደ መኪናው ተመለሱ ግን በሚያሳዝኑ ሊታ ሬድ ካርታቸው ከመኪናው ወጥቶ ስለነበር በጣም ይበሳጫሉ ፖሊስ መጥቶ እንዳይዛቸው ከዛ ከመረረት ጀመሩ ክብራን አድማጮቻችን ዛሬ ሻፕሮን የተሰኘ በ2011 የወጣ አክሽን ኮሜዲ ፊልም ይዘንላችሁ መተናል ክብራን አድማጮቻችን ምርጥ ፊልምስ የተሰኘው ትልቁ ከ75000 በላይ ሰብስክራይበር ያለው ቻናላችን ላልተወሰነ ጊዜ እንዳሰራበት ታግደናል በዛም ምክንያት ከዚህ በኋላ ምርጥ ፊልሞቻችንን ምርጥ ፊልምስ ተከታታይ በሚለው ሁለተኛው ቻናላችን መመልከት ይችላሉ ሁላችሁም ይሄን ቪዲዮ ላይክ በማድረግ ቻናሉንም ሰብስክራይብ በማድረግ አበረታቱን እኛን ማገዝ የምትፈልጉ ዲስክሪፕሽን ስር ባለው የቴሌግራም ሊንክ አነጋግሩን አብራችሁን ስለሆናችሁና ምንወዳችሁ ውድ ቤተሰቦቻችን ስለሆናችሁ ከልብ እናመሰግናለን ፊልሙ ሲጀምር ሬ ብራድስተን የተባለ አንድ ትልቅ እስር ቤት ታሳሪን ያሳየን ነው ሬ ዛሬ ከአንድ ሴት ጋር በስልክ እየተነጋገረ ነው ካጠገቡ የነበረው ሌላኛው ታሳሪ ግን ሬ እንዳያወራ በጣም ይረብሻል ሬ ለደቂቃዎች እሱን ትቶ ስልኩን ለማውራት ይወስናል ግን በጣም መታገስ ስላቃተው በዛው ስልክ ልጁን በቦክስ ብሎ ከመሬት አጋጭቶ ራሱን እንዲስት አደረገው ፊልሙ ወዲያው ሬ ዛሬ ከእስር ቤት የሚወጣበት ቀን እንደሆነ ያሳየናል 7 አመት ሙሉ እስር ቤት ከታሰረ በኋላ ዛሬ በደስታ የሚወጣበት ቀን ነበረ ከመጣቱ ፊትም እስከ ዛሬ ሲያነብ የነበረው መጻፎች ሁሉ ለእስር ቤቱ ያስረክባል በስተመጨረሻም ሬ የሚጠበቅበት ነገር ሁሉ ካደረገ በኋላ ከዛ እስር ቤት በሰላም ይወጣል በር ላይ ማንደ ፊሊፕ ላሩ የተባለ ሰው በመኪና መጥቶ ሬን ያናግረው ጀመረ ፊሊፕም ለሬ እንግዲህ አሁን ባንክ መዝረፍ አለብን እስከ ዛሬም ለ7 አመት አንተን ስንጠብቅ ነበር ስለዚህ አሁን የሚዘረፉ በጣም ብዙ ባንኮች አሉ ያለ ለሬ ይነግረዋል ፊልሙ ወዲያው ሬና ፊሊፕ ጓደኛሞች እንደነበሩና ከዚህ በፊት ሲሰሩ የነበሩት ወንጀል ሬ ተከሳሽ ሆኖ እስከ ዛሬ እስር ቤት እንደገባ ያሳየናል ፊሊፕም እስከ ቤት ድረስ በዚህ የሚያምረው መኪና ይሸኝሃለው ያለ ለሬ ይነግረዋል ሬ በስተመጨረሻም ከመንገዱ ቀጥ ብሎ ይቆማል ፊሊፕንም በመኪናው ሐሳብ እንደተስማማ ይነግረዋል መኪናውን ግን እኔ ነኝ መነዳው ሲል ለሬ ነገረው ፊሊፕም በሐሳቡ ተስማምቶ ከመኪናው ወጥቶ ሬ ወደ መኪናው ውስጥ ይገባል ሬ ግን መኪናው ሞክሮ ከመመለስ ይልቅ ቀጥታ ነርቶ ከዛ አካባቢ ነበር ሄደው ይሄንን የተመለከተው ፊሊፕም በጣም ተበሳጨ ሬም ቀጥታ አመሻሹ ላይ ወደ ቤቱ ነበር የደረሰው ቤቱ ውስጥም ቁጭ ብሎ የልጁንና የሚስቱን ፎቶ መመልከት ጀምራል እሱንም አግኝቶቸው ይቅርታ ቢጠይቃቸው ምን ያህል ደስ እንደሚለው ፊልሙ ያሳየናል ሬም ከዚህ በኋላ የተሻለ ሰው ለመሆንና ስራም ይዞ እንደ ትክክለኛው ሰው ለመኖር ለራሱ ቃል ይገባል በቀጣይ ቀንም በዛ መኪናው ቀጥታ ወደ ልጁና ሚስቱ ቤት አቀና ሚስቱ ሊን ብራድስተንና ልጁ ሳሊ ብራድስተን እንኳን እሱን ስላዩት ምንም የተደሰቱ አይመስልም ሚስቱም እንዴት እዚህ ድረስ ትመጣለህ ከ7 አመት በኋላ አፋለኝ ብለህ ምን ታወራለህ ስትል ባለው ነቀሰችው እሱም እንግዲህ ላረኩት ነገር ሁሉ ይቅርታ ሲል ይጠይቃታል እሷ ግን ለኔ ጥሩባ ለልጅህም ጥሩ አባት አልሆንክላትም ከዚህ ሄድልኝ ብላሪን አባረረችው ዲያም ሳሊ ብራድስተን የተባለችው የሱ ልጅ ከትምህርት ቤት ትገባለች እሷም አባቷን ከዚህ ሁሉ አመታት በኋላ ስላየችው ምንም የተደሰተች አይመስልም እናትና ልጅም በፍጥነት ወደ ቤታቸው ገብተው በሩን ላይ ይዘጉበታል ሬ ግን በዚህ ብቻ ተስፋ አልቆረጠም በቀጣይ ቀንም ሳሊ የምትማርበት ትምህርት ቤት ያቀናል እሷንም አግኝቷት እንደተሻሻለና ጥሩ ሰው እንደሆነ ይቅርታም እንድታደርግለት ልጁን ይማጸናታል እሷ ግን እኔ ያመንኩ ከርተኛል መቼም ቢሆን ለኔ አባት ልትሆን አትችልም አይነ ባላይ ሁላ ደስ ይለኛል ብላ አባቷን ወቀሰችው ሬ በሚያሳዝን ሁኔታ እዛው በቆመበት ተታው ትሄዳለች ሬም እዛው ትምህርት ቤት አካባቢ አንድ ከባድ ድምጽን ይሰማል በፍጥነትም እዛ ሲሄድ የዛ ትምህርት ቤት ሁለት ተማሪዎች እየተደባደቡ ነበር ሬም ሁለቱንም አየር ላይ አንጠርጥሯቸው ወደ ለዳይሬክተር ያስረክባል ወዲያው ሚስ ሚለር የተባለች የሳሊ አስተማሪ ትመጣለች እሷም ሬን ከተዋወቀችው በኋላ እንደው የሚቀጥለው ሳምንት የዚህ ትምህርት ቤት ተማሪዎች አንድ ጉዞ ሊሄዱ ነው እዛ ጉዞ ላይ የምታግዘኝ ላንተ የሚሆን ስራ አለ ፍቃደኛ ኮንክ ስትል ጠይቀችው ሬ በጣም ተደስቶ ወዲያው በሐሳቡ ይስማማል ይሄንንም ያደረገው ምናልባት ከሳሊ ጋር ትንሽ ካቀራረበኝ ብሎ ነው አመሻሹ ላይ ፊሊፕ ቀጥታ ወደ ሬ ቤት ይመጣል ሬንም እባክህ የባንክ ዘረፋውን ሐሳብ ከኔ ጋር ተቀላቅለን ስራ ሲል ተማጸነው ግን እንደማይፈልግና ከዚህ በኋላ እንዳይጨቀጭቀው አጠገቡም ድርሽ እንዳይለ ፊሊፕ ያስጠነቅቀዋል ፊልሙ ወዲያው ፊሊፕ ከዚህ በፊት ሬን ከርቶት በዛ ምክንያት ሬ እስር ቤት እንደገባና ይሄን ሁሉ አመት እስር ቤት እንዳባከነም ያሳየናል በቀጣይ ቀንም ሬ ቀጥታ ወደ ሚስቱ من بيتك أنا الزام أهون يا جبّت شو أدي سبالن توك أو لام ري يا كرمو بالامون وده كل في لفتهم لين يسامات ريم بدمس كنا نو ريم بس يسرو بدم تبساتش باليو عنده دقن لي لما ترشح جزء واقش عند الدلس جنيالي مسألة هل زي بحاله عندهم يكير بيسوتشون عندهم يا كورا ماشي من دم يسافرتشون من غرات هل السواقن ماشي من دزي مدرك تشلم ملكته أهون كون سلام يبان لجر يلا مستلاني نجرتشو إيه نجرام ريم بدم بساتشوال فنتسم يالون دوكمنتو تلو سبسو بيسرا معمل كتشو مزازر جمرة أريك أنون ملو زكتة موسيران سفلق ولا جندمو باللبت يسر بيت ريكارد مكنت عند سانقان يمي كدرسه يتقفل ري بزي بتشاك أنول تبلشم كاتتام وده بيتو سيجابا ساتا دقت نستو أبارتمنت فلو ملو تكاترل ري بس تمج أرشا يمي هدبت يمي نوربت بيتن كوناتا وديا فيليب متو لما جرشا جزي يبان كسابون يكربلتل من ماما لجاتا وري بس تمج أرشا تسمما بكتة كنا ባሳባቸው መሰረት እዛ መኪና ውስጥ ገብተው ወደ ተባለው ባንክ ያቀኑ ነው። ፊሊፕም ሁለት ጓደኞች ጨምሮ እንዲዘርፉ ይዞ መጥቷል። ወልዲ የተባለው ታሳሪ ጭራሽ ሪን በጣም ያበሳጨው ነው። ሪ ግን አርፎ እንዲቀመጥ ካለበለዚያ እንደሚደፋው ጎልድን ያስጠነቅቀዋል። ከደቂቃዎች በኋላም ሁሉ ማስክ ፊታቸው ላይ ሸፍነው ከባባድ መሳሪያ ይዘው ቀጥታ ወደዛ ባንክ ይገባሉ። ባንክ ውስጥም ሁሉንም ሰዎች ያስፈራሩ የሚፈልጉትን ያህል ብር እየዘረፉ ነው። እነሱ ዘርፈው እንደመጡ መኪናውን ይዘው ከዛ አካባቢ ሊጠፋ መኪናው ውስጥ ቁጭ ብሎ እየጠበቃቸው ነው። ከረቀት ለጆ ሳሊና የክፍላ ተማሪዎች ባንድ መኪና ወደ ጉዞ ሲሄዱ ተመለከተ። ሪም ወዲያው ከልጁ ጋር ያሳለፈው ጥሩ ጊዜ ጭንቅላት ውስጥ ይመጡበታል። ህፃን እያለች በጣም እንደምትወደው በይሳትም እንደምትጠላው ለዚህ ስራው እንደምትጠላው መጣበት። ሪም ይሄ አሁን እያደረኩት ያለው ነገር ጥሩ አይደለም ብሎ ይወስናል። ወዲያው በፍጥነትም ከመኪናው ውስጥ ወጥቶ የመኪናውን ቁልፍ እዛ አካባቢ ይጥለዋል። ቀጥታ ወደ ነሳሊ መኪና ቀና። ተማሪዋም እሱ ስታየው በጣም ስለተደሰተች በፍጥነት ወደ መኪናው ገብቶ ጉዞ ሊጀምሩ ነው። ሳሊ አባቷን መኪናው ስትመለከተው በጣም ተበሳጫለች። አጠገቡ ሜዳ እንደሄድና ብቻውን እንዲተው ጠየቀችው። እሱ ግን መቼም እንደዚህ እንደማያደርግ ነግሮት መኪና ውስጥ ተቀመጠ። በሌላ በኩል ፊሊፕና ግብራበሮቹ ያንድን ባንክ ሙልጭልጭ አድርገው እየዘረፉት ነው። ራቸውንም በሻንጣ ከሞሉ በኋላ በፍጥነት ወደ መኪና ይገባሉ። መኪና ውስጥ ግን በሚያስገርም ሁኔታ ሪን ሲያጡት ሁሉም በጣም ተበሳጩ። ፖሊስ መጥቶ ከሚይዘንም ብሎ አንዳንድ ቦርሳ ተከፋፍለው ሁሉም በየፊናው መሮጥ ጀመረ። ዴል የተባለውም አንድ ሻንጣ ሙሉ ገንዘብ ይዘው ወደ ህፃናቶቹ መኪና መሮጥ ጀመራል። ወዲያው ቦርሳውን ጥሎት ከህፃናቶቹ ልብስና ሻንጣቸው ጋር ተቀላቀለበት። በጣም ስለተናደደም እዛው ብሩን ትቶት መሮጥ ጀመረ። የሮጠም በመንገዱ ላይ ፖሊሶች መጥተው በቁጥጥር ስር ያውሉታል። ተመሳሳይም ጎልድና ፊሊፕ የሰው መኪና ዘርፈው አስፋልት ላይ ለርተው ሊያመልጡ ነው። አረቀተም እዛው የህፃናቶቹ መኪና ትልቁ ባስ ጥሬን ይመለከቱታል። በሱ ምክንያት አይደል እንደ የተከዳ ነው ብለውም ቀጥታ ያንኑ መኪና መከታተል ጀመሩ። ግን በጣም ከትልቅ መኪና ጋር ተጋይተው መንገዱ ሁሉ ይጠፋባቸዋል። ከደቂቃዎች በኋላ ፊሊፕ በቀጥታ ወደዛ ትምህርት ቤት ዳይሬክተር ይደውላል። ዳይሬክተሩንም ህፃናቶቹ የት አካባቢ እየሄዱ እንዳለ ጠይቀው ዳይሬክተሩ ሁሉንም ነገር ሲነግረው ፊሊፕ በፍጥነት ወደዛ ከተማ መንዳት ጀመረ። ዴል የተባለው ቀደም ከፖሊሶቹ መኪና ጋር ተጋይቶ በቁጥጥር ስር ያሉትም ታሳሪ በይሳት ይነቃል። ፖሊሶቹም ወደሱ መጥተው ስለ ሁሉም ነገር ይጠይቁታል። ሶም የዘረፉት ብር ከተማሪዎቹ ቦርሳ ጋር ተቀላቅሎበት ትቶ እንደሄደ ነገራቸው። ፖሊሶቹም በፍጥነት ወደዛ መኪና ያቀኑ ነው። በሌላ በኩል ሪና ተማሪዎቹ ወደዛ ትልቅ ሙዚየም ደርሰዋል። ውስጥ ግን ሊያስጎበኛቸው የተመደበላቸው ሰው በዚህ ቀን ታሟል። እሱ ባለመኖሩ ምንም አይታስጎብኝ እንደሌለ ተነገራቸው። ግን ይሄን በመስማቱ በጣም ተበሳጨ። ወዲያው ወደ ፊት ወጥቶ እኔ አስጎበኛቸዋለሁ ሲል ተናገረ። ሪ በሚያስገርም ሁኔታ ተማሪዎቹን ስለ ሁሉም ነገር አስጎበኛቸው። እስከዛሬ እስር ቤት በነበረባቸው ጊዜያቶች ስለ እንስሳትም ሆነ ስለ ሁሉም ነገር በጣም ብዙ መጽሐፎች አንብቧል። በዛም ምክንያት እቺ ለሱ ትንሽ ስራ ነበረች። አስጎብኝታቸው ወደ ሌላኛው ክፍል እየሄዱ ሳለ ሪ ከልቀት ፊሊፕና ጎልድን ይመለከታቸዋል። አደጋ እንደሚያደርሱ ወዲያው ስለገባው ህፃናቶቹን ወደ መኪና ተመለሱ ሲል አስጠነቀቃቸው። ወዲያው የአላርሙን ጮህ ተስጮህ መላው ሙዚየሙ ውስጥ ያለው ሰው ሁሉ መሮጥ ይጀምራል። በዚህ ሰዓት በፍጥነት ወደ መታጠቢያ ክፍል ሄዶ ጎልዲንና ፊሊፕን ቅጥቅጥ አረጋቸው። ሱም ከዚህ በኋላ እንደተቀየረና አጠገቡም ድርሽ እንዳይሉ መቼም ቢሆን እንደዚህ አይነት የወረደ ስራ እንደማይሰራም ይነግራቸዋል። ወዲያው ተማሪዎች ሁሉ በመኪናው ገብተው ወደ ሌላኛው የሚጎበኙበት አካባቢ ይሄዳሉ። ሪም ሁሉን ወደ ውስጥ ካስገባቸው በኋላ ወደ ቦርሳቸው ሄዶ ቦርሳውን ያንን ብር ያለበትን ቦርሳ መፈተሽ ጀመረ። ቦርሳውንም ወዲያው አግኝቶት ሪ የሚገርም ብር ቦርሳ ውስጥ ይመለከታል። ወዲያው ብሩን ወስዶለ ሲል ራሱ አሰበ። ግን ደግሞ ቤተሰቦቹን አስቦ ብሩን ሁሉ ሊመልስም ይስማማል። ወዲያው ለነ ፊሊፕ ደውሎላቸው እነ ፊሊፕ ግን እሱ ፍለፊት ቆሞ እየተመለከቱት ነበረ። ብሩን ይዞ ወደ ነሱ መጓዝ ይጀምራል። ያው ግን መንገዱ ላይ ፖሊሶች መጥተው ፊሊፕና ጎልዲ ከዛ አካባቢ እየሮጡ ያመልጣሉ። ፊሊፕና ጎልዲን ፖሊስ የጠራባቸው ሪ መስሏቸዋል። ስራው በጣም ስለተበሳጩ ሪን እንበቀለዋለን ብለው ከሜክሲካን ማፊያ በመገስ መማሉ ተማሪዎቹም በእሳት የሚያርፉበት ሆቴል ይደርሳሉ ሚስ ሚለር የተባለች ሴትም እንግዲህ አሁን ቀስ ብላችሁ ወደ ሆቴላችሁ ትገባላችሁ እዚህ ሆቴል ካለኔ ፍቃድ መውጣት አይቻልም ስትል ለተማሪዎቹ ሁሉ ታስጠነቅቃለች ሚያንን በሻንጣ የሞላውን ብር ይዞ ወደ ሆቴሉ ክፍል ይገባል ፊሊፕም ደውሎ መተብርህም ወሰድ ይችላል ተተረፈ ከዚህ በኋላ እንዳላይ ስለ ፊሊፕ ያስጠነቅቀዋል ፊሊፕ ግን ከዚህ በኋላ ሬኔ ማመን ሐሳቡ በጣም ተቀይሯል እሱ ድጋሚ በፖሊስ ላይ ሲዘይ ነው ብሎ ማስቧል ስለዛ ብሩን እዛ መጥቻለሁ ስድም የተለየ ደብቅ ያለ ቦታ ብሩን አምጣልኝ ይያል እየተነጋገሩ ነው ሬም እሱን እያወራው ሳለ ክፍሉ በሩ ተንኳክቶ ሳሊ ወደ ውስጥ መግባት ትጀምራለች እሷም አባቷን ተቀይራለች ስትል ማመን ነበረብኝ ጥሩ ሰው ሆነሃል ስትል ነገረችው ከዛ በኋላ አባትና ልጅ እንደ ድሮ መሆን ይጀምራሉ ወደ ውጭ ወጥተውም የተለያየ እቃዎችን እየገዙ ተዝናኑ አመሻሹለም የተለያየ ሬስቶራንቶች እየሄዱ አባትየው ሳሊን ሲያዝናናት ይውላል በስተመጨረሻም ሳሊ በይሳት አባቷን በጣም እየወደደችው ነው ዲያው ግን እነሱ ያረፉበት ሆቴል በጣም ብዙ ፖሊሶች ወደውስጥ ይገባሉ ፖሊሶቹ ሚስ ሚለር ፍለፊት ቀርበው ሬየት ነው ያለሱ ይጠይቋታል እም ድብና ያለ የባንክ ቤት ዘራፊ ሌባ እንደሆነ ይነግራታል እትየዋም እን ስትሰማ በጣም ትበሳጫለች በሌላ በኩል አባትና ልጅ ውጪ ላይ በጣም እየተዝናኑ ነው በዚህ ሰዓት ተመረ ልጁን ሄደሻውን ከጓደኞችሽ ጋር መዝናናት አለብሽ እነሱ ጋር ጥሩ ጊዜ ብታሳለፊ ጥሩ ነው ብሎ ልጅቷን ወደውስጥ ያስገባታል ሊም እየተደሰተች ወደውስጥ ስትገባ ግን ያየችውን ማመን ያቀታታል አባቷ ቲቪ ላይ የዜናዎች መቀበያ ነበርው ነው ሱም ዘራፊ ሌባ እንደሆነና ባንክ ቤት እንደዘረፉ ቲቪ ላይ እየተነገረ ነው ሳሊም እን ስትሰማ ወደ አባቷ ተመልሳ በጣም ወቀሰችው ሱን ማመን እንዳልነበረባት ጥፋት እንደሰራችም ደጋግማ ለአባቷ ነግራለች እሱ ግን ልጁን ሁሉንም ነገር ቀስ ብሎ ያስረዳታል በስተመጨረሻም ሳሊ እሱ ምንም ነገር እንዳላደረገ አመነችው ወደ ሆቴላቸው እየተመለሱ ሳለ ፖሊሶች ወደ ውስጥ ሲገቡ ተመለከተ ሬም በፍጥነት ተደብቆ ሳሊን ወደ ክፍሌ ገብተሽ ያንን በሻንጣ የሞላውን ብር ይዘሽልኝ ትመጫለሽ እሱም ብቻ አድርግልኝ ብሎ ልጁን ይልካታል እንደተባለችውም ሳሊ በብሩ ሻንጣውን ሞልታ ወደሱ ተመለሳ ይዛ ትመጣለች ሬም አሁን አንቺ ምንም እንዳልተፈጠረ ወደስ ትገበልሽ እኔ ብሩን ይዤ የምሄድበት እሄዳለሁ ብሎ ልጁን ይነግራታል በሐሳቧ ተስማምታ ወደ ሆቴሏ ስትገባ ግን በሚያስገርም ሁኔታ ፊሊፕና ጎልዲ መጥተው እሷን አግቷታል በሌላ በኩል ሬም ብሩን ይዞ ፊሊፕ ያለው ቦታ ላይ ደረሰ እዛም ሶስት ሰዎች እሱን እየጠበቁት ነበር ሬም ይሁሉ ለሱ የተዘጋጀ መሆኑን ሲያውቅ በጣም ይበሳጫል እነሱም ሬን ሊያጠቁ ሲሉ ሬ በሚያስገርም ሁኔታ ሶስቱንም ቅጥቅጥ አረጋቸው ዲያው ፊሊፕ ደውሎለት አሁን እንግዲህ ልጅህን ይዣታለሁ ብሩን ይዘት መጣ እንደሆነ ልጅን ታገኛታለ ካለበለዛ የራስ ጉዳይ ነው ያለ ሬን በጣም ያስፈራራዋል ሬ ግን ልጅን ብትጎዳት እኔን ያድርገኝ እገልሃለሁ ያለ ፊሊፕ ላይ ይዛተበት ነው ፊሊፕም ብሩን በፍጥነት ይዘና ሲለሬ ነግሯል ሬም በፍጥነት በአንድ ታክሲ እዛ የተባለበት አካባቢ ላይ ደረሰ ለታክሲው ሹፌሩም በጣም ብዙ ብር ሰጥቶት ሳሊ እዚህ መኪና ውስጥ እንደገባች በፍጥነት ይሄን መኪና ተነዳዋለ ይሄን ብቻ አድርግልኝ ሲል ታክሲ የሚነዳው ተመጸነው ሰውየው በሐሳቡ ተስማምቶ ሬም ከነ ፊሊፕ ጋር ተስማምቶ ሳሊ በፍጥነት ወደ መኪና ትገባለች ሹፌሩም እንደተባለ አድርጎ ሳሊ ልጅቷ ከዛ አካባቢ ላይ ይጠፋል ሳሊም ወደ ሆቴሏ ተመልሳ አባቷን አደጋ ላይ ጥላው እንደመጣች ትገነዘባለች በፍጥነትም ጆሽ ሳይመንና ቤኒ የተባሉ የክፍሏ ወንድ ጓደኞች ጋር አቅንታ ሁሉንም ነገር ነገረቻቸው ሳይመን የተባለው አይፓድ ኖቶ ያባቷ ስልክ የታካቢ እንዳለና ሁሉም ሰዎች የታካቢ እንዳለው ወቀ ቤኒ የተባለው መታጠቢያ ክፍል ትንሽ ፍንዳ ተፈጥሮ ፖሊሶቹን ያደናብራቸዋል እዚህ ሰዓት ሁሉም ሶስቱም ተይዘው ከዛ ሆቴል ይወጣሉ በሌላ በኩል ሬዚ ፊሊፕ በጣም ቅጥቅጥ ያደረገው ነው ምክንያቱም ሬ ብሩን ሳይሆን ይዘው መጣው በሻንጣ አሻንጉሊት ሞልቶ ይዞላቸው ነበር የመጣው ፊሊፕም ብሩ የት እንዳለ ካልነገርከኝ እገልሃለሁ ያለ ሬን በጣም እየቀጠቀጠው ነው መሻሹ ላይ ሳሊና ጓደኞቿ ሬ ያለበት አካባቢ ላይ ደረሱ ሁለት ለሁለትም ተከፋፍለው አባቷን ለማዳን ይነሳሉ ሁለቱ ሮኬት ያፈነዱ ጎልዲና ፊሊፕን ያደናብሯቸዋል የዚህ ሰዓት ሳሊና አንድ ጓደኛዋ በፍጥነት ሄደው አባቷን ፈቱት ሬ ግን ብልጥ ነበርና ስልኩን ላይቭ ላይ ለፖሊስና ለተለያዩ ሚዲያዎች ደውሎላቸው ነበረ የሱና የሌሎቹ እዛ አካባቢ ያሉ ንግግር ሁሉ በኢሳት ላይቭ ላይ ሰው ሁሉ እየሰማው ነው ፖሊሶችም ወንጀል እየተሰራ መሆኑ ስለገባቸው በፍጥነት ወደዛ አካባቢ ላይ ያቀኑ ነው በሌላ በኩል ፊሊፕና ጎልዲም ሽጉጣቸውን ሁሉም ተማሪዎችና ሬ ላይ ደቀናሉ ላይቭ ላይ ንግግራቸው እየተሰማ መሆኑንም ስላላወቁ ፊሊፕ በዚህ ሰዓት ሬን አንተ ንጹህ ሰው እንደሆን ካውቃለሁ ግን ደግሞ ባንተ ምክንያትኛ መታሰር የለብንም ይያለ ሁሉንም ነገር ማውራት ጀመረ በዚህም በጣም ተበሳይቶ ፊሊፕና ጎልዲ ሁሉም ላይ ተኩሱ ነው ወዲያው ግን ፖሊሶች እዛ መተው ጎልዲና ፊሊፕ ይታሰራሉ ሬን በዚህ ሰዓት ንጹህ ሰው እንደሆነ አውቀው በነፃ እንዲሄድ ለቀቁት ከደቂቃዎች በኋላም ሊል በፍጥነት በመኪናዋ እዛ አካባቢ ላይ ትመጣለች ሳሊ ልጇ በነገሩ በጣም የተጎዳች መስሏታል እዛ ስትደርስ ግን ልጇን ሰላም ሆና ታገኛታለች ሬ ስራና ድርጊቱ ስላበሳጫት ግን ሬን በጥፊት መታዋለች ሬ ግን እሷን ምንም ነገር አልተናገራትም ነበር جمرة تروساو لمون يمكننا دلهم نقرأ تطهيدل كتكيت كانت بولا ريبنس سرات قدرل سومان تلك يريدو تابيس ديسابو جمع كارين بريونو كسر بيتهم كالتات باندكن بمسجر مريتا فيليب بدول لتل فيليب هم أرين انجري لسر بيتوس لمنور يمس فلقينا سوست مكروش مكرسيل أيكاو أريم يساق انجري تامي مهم مشار اللب راسه لما لود قرط من نسات اللب بترفه فتاري أوروكيون بلوسي نقرأ يساقين فيلميت أنا ككل كبران الموجودين The Chaperom يسنجو فيلم يجتني مثل برا لا فيلمو يلا تشونا سابستيت بكم من سفر لسكم تولن فيديو لايك قناتنا سبسكرايب يارجو يدول ملكتهم بمجام بيسموهن ديرسو بكتاي أديس فيلم يزلنا شو من ملسيونا اسكازوتشر سام بتولن.